ወወልድ ወመንፈስ ቅዱስ አሐዱ አምላክ መቃባ መቃይማ ዋቀዮ ተኩልቻ አፉራ ቁልቁሉ አሜን። የጻድቁ የአባታችን ያቡነ ተክለ ሃይማኖት ልጆች ሁላችሁም ምእመናን የእድሜ ባለጸጎች አባቶቻችን እናቶቻችን ወንድሞቻችን እህቶቻችን ታዳጊያን ሕፃናት በሙሉ በወደደንና ባፈቀረን በሃያሉና በገናናው በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ዋላችሁ? እንደምን ቆያችሁ? ነገሮችን ሁሉ እግዚአብሔር አምላክ በሰላም አሳልፎ እንባችንን አብሶ የፈረሰውን ቤተ መቅደስ በድጋሜ አስዘልጦ ሰርቶ እኛንም ከሐዘናችን በላይ ለዛሬ ደስታ ያደረሰን የአባቶቻችን አምላክ ክብርና ምስጋና ይግባው። እንደዚሁም በጥንቀታችን በሐዘናችን ከክርስቶስ ጎን ሆና የምታማልደን ይቅር የምታሰኘን ፀሐይ ጽድቅ የተባለውን ክርስቶስን ወልዳ ያስገኘችልን የእኛ የኦርቶዶክስ የቃል ኪዳን እናት ንጽሕተ ንጹሐን ቅድስተ ቅዱሳን እማምላክ ወላዲተ አምላክ ለስሟ ጠራ ክብሩ ምስጋና ይግባት። በሰማይ ያሉ ቅዱሳን መላእክት በምድር ያሉ ጻድቃን ሰማዕታት እያንዳንዳቸው በተሰጣቸው ጸጋ ክብርና ምስጋና ይግባቸው። ወደ ቃለ እግዚአብሔር ከመግባቴ በፊት ያው ዘማሪያን አሉ፣ ግን እንደው በሀገራችን ቋንቋ ትንሽ ብንዘምር ትቃወማላችሁ? ብድግ በሉና አብረን እንደው አንድ በኦሮምኛ እንዘምርና ከዛን ቃለ እግዚአብሔር እንነጋገራለን። እኔ እንኳን ለማስተማር አይደለም፣ ሌሎች መምህራን እየመጡ ነው። የሚያስተምር ማን ነው? የሚመክር ማን ነው? በቃ እግዚአብሔርን ብሎ አምኖ የመጣ ባዶውን አይመለስም። እውነቴን ነው የምላችሁ፣ አልቅሶ አይመለስም፣ ታሞ አይመለስም፣ ተፈውሶ ነው የሚመለሰው፣ ተጨንቆ አይመለስም። እንደ ሐና ፊቱ በሐዘን መጥቶ ከሆነ በደስታ ነው የሚመልሰው። አምላካችን ክብርና ምስጋና ይግባው። እመኑት እሱ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ሀገራ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ እየ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ቀልቤሳኒ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ ሀገዳ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ልጆሌቴ ሩሃኔሮ መናቴ መርሳኔሮ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ እየ ቀልቤሳኒ ጅጅራ ተኔሮ ቀልቤሳኒ ጅጅራ ተኔሮ ተፍታ ገለቶማ እንግዲህ ይቺ ቤተ ክርስቲያን ሁሉንም ዓለም አቀፋዊት ናት አይደለችም? ሁሉም ሊሰማት ይገባል አይገባም? የኦሮሞ ቤተ ክርስቲያን አለ፣ የክርስቲያን ቤተ የሁሉም ዓለም አቀፋዊት ለክርስቲያኖች ሁሉ እንዲጠቀሙባት
ክርስቶስ በደሙ የመሰረታት በደሙ ያነጻት ለዘላለም የምትኖርናት ክብርና ምስጋና ይግባው ለአምላካችን። ወንዳችን በገናዊነት አይደለም በዘረኝነት አይደለም ዘረኝነት የለባት አንዷ ዘራ ክርስቶስ ነው ክብርና ምስጋና ይግባው። ብዙ አካላት አለ ይላል ቅዱስ ጳውሎስ እየሰማችሁ ነው ብዙ አካላት አሉት ለአንድ ሰው ሰውዬ ሁለት ነው ይባላል እጅ ስላለው አይን ስላለው አፍንጫ ስላለው ብዙ አካላት ቢኖሩትም ሰውዬ ምንድን ነው የሚባለው እንደ አካላችን ሁሉ የክርስቶስ አካል የሆነችው ቤተክርስቲያንም አንዲት ናት ሁለት አይደለችም ክብርና ምስጋና ይግባው ለአምላካችን ይህ ቤተክርስቲያን በዚህ ቤተክርስቲያን በሐዋርያት ሥራ ላይ እንደምናይ እንደምንመለከተው ብዙ ህዝቦች በተሰበሰቡበት በጉባኤው መካከል አንድ ቋንቋ ለሚያውቁት ለሐዋርያቱ እነዚያ ህዝቦች ሁሉ የሚያስተምሩበት ህሊናቸውን ነክተው ለመንግሥቱ የሚያበቁበትን ትልቁን ቋንቋ መሳሪያ ገለጸላቸው ክብርና ምስጋና ይግባው። 72 ቋንቋ ተገለጸላቸው። ስንት ቋንቋ? ስንት ቋንቋ? ቤተክርስቲያናችን የዚህ የጸጋው ባለቤትና ክብርና ምስጋና ይግባው ለአምላካችን። ለዚህ ነው ብዙዎቹ በአንድ ቋንቋ ብቻ መታሰብሪ መስላቸዋል። አይደለም ጥዋትም ተነግሮ የለ አይደለም ሁሉም እንዲድንለት ማን ነው የሚፈልገው? ይፈልጋል አይፈልግም? ዋቅን ይሆንቶ አከፈየን በርባዶ መንበርባዱ እንበርባዱ ሰገለን ኩዲ ሞሪ ነሙመ ሁንዶ እንበርባችሳ ኮላ ክርስቲያን ሞት ነሙመ ሁንዶ ዋቅን ከኑመ ሁንዶ ሰገለን ዋቃ እንበርባች ሰገለ ተይሳፋተው ይሄ ዋጋ ይከፈልበት ይሄንን ጸጋ ያለ ዋጋ እንደዙ የሰጠን አምላካች ክብርና ምስጋና ይግባው። እውነት ቢከፈል እንደው በክፍያ ቢሆኑ እንደው ወዴት እንገባ ይሁን? እውነት ወዴት እንገባለን? ከዚህ በለጣለ የሚስራ እንደው ለእግዚአብሔር አምላካችን ለኔ የሚስሩን ለእናንተ አስተዋይ ልቦናን ሰሚ ጆሮን ያድላችሁ በመካከላችን ገብቶ ደግሞ ህሊናችንን አይማሯችንን እየተረቀ በዓለማዊ ሐሳብ በዓለማዊ ፍላጎት ስጋችንን አስቀምጦ ልባችንን የሚያኮበልለው ልባችንን የሚከፋፍለው የጥንት ጠላት ዲያብሎስን ባይነ መስቀሉ ቀጥቶ ይጣለን። ጉባኤችንን ይባርክልን። አሜን። ይወልልኬ ወባኒሮ ጋራማኤኙ እንተኔ ጋራዋ መናዋቃ ጋራኤኙ እንተን ገራማ አባ ከኛ ገራቴ ሳፋቶ አባ ሁንዱማ ከንቴ አባራ ከንጣሉ ታደራ ከንጣሉ ዋን ሁንዱ ሀከራ ከንናሪ ኢሳድራቱ ነግራ ኢሳድራቱ ነግራከና ኢሳድራቱ ነዋን ለንግራ ገራቴ ሳፋቶ ኢጆሌ ኬቁ ፈሚሉ ትልቁ የመምጣታችሁ ዋና ሚስጥር እዚህ ጋር ነው። ይህ እንደ ጸሎትም ነው ያዙ እንደ ጸሎትም ነው መዝሙር ይሁን እንጂ በውስጡ ትልቅ ጸሎት ትልቅ ሚስጥር አለው። እየሰማችሁ ነው? ምን አለ? ሚስጥር አለው ትልቅ ሚስጥር። ምንድነው? ልጆች መጡ ቤትን ከበቡ። የማንን? የእግዚአብሔርን ቤት ከበዋል መጥተዋል። ነገር ግን አለ ቀልቢ ሳሊ ጅጅራተሊሁ ሐሳባቸው ክፉ ሐሳባቸው ክፉ ምኞታቸው አስወግደዋል ይላል። በግምን ሰማው ቃል ክፉ ሐሳባችን ተወግዶ በውስጣችን ሰላማዊ ዘርን እግዚአብሔር አምላክ ዘርቶ ሁላችንንም በዚህ ጊዜ ሐዘናችን ወደ ደስታ ለውጦ እንባችንን አብሶ ያጣነውን በረከት አድሎን በዚህ ጉባኤ መካከል ተገኝቶ አምላካችን የጸጋው ባለቤት ለሁላችን ጸጋውና በረከቱን ያድለን። እንግዲህ ከኔ ይልቅ አንተ ጻድቅ ነህ ሌላ መምህራን እስከሚመጡ ድረስ ነው። ከኔ ይልቅ ወልስቲ አንተ ጻድቅ ነህ። ዛሬ እንግዲህ ትላንትና ወራዊ በዓል አስበናል።
አመታዊም ሆነላችኋል ደስ ሊላችሁ ይገባል በእውነት ያባታችን ያቡነ ተክለ ሃይማኖት የጻድቁ ቤት በአዲስነት ተሰርቶ ከዛ የበለጠ እንዲሰራ ነው ለካ ነገሮች ሁሉ ለበጎ ናቸው ዋጋ የከፈሉትን ሰማያት ሆነዋል ደስ ይበላችሁ በሰማይ ነግሷል በሰማይ ክብር አላቸው እና ስለዚህ አንተ ከኔ ይልቅ ጻድቅ ነህ ዛሬ ጻድቃንን የምናስብበት ቃል ስለ ጻድቃን የምንነጋገርበት ነው ጻድቃን እነማን ናቸው ከኛ በምን ይበልጣሉ ሰው ለሰው ይበላለጣል አይበላለጥም በምን በቁመት እንዳትል አደራ በምን በምን አይምሮም አንድ ነው አይደል በቁመት እንዳትሉ እሺ በውፍረትም እንዳትሉ ይሄ ሚዛን አይሆን ሌላ ሚዛን እንግዲህ የምናገኘው ገብታችሁ አንብቡት ከመጀመሪያው ጀምሮ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 24 ከቁጥር 18 ነው ያለው ኃይለ ቃል ኃይለ ቃሉ እንዲህ ነው ብሎ የሚጀምረው ይህንን ኃይለ ቃል የተናገረው እንደው ጠላት የሆነ ሰው ሲያሳድድ የነበረው ሰው ሲቃወመው የነበረው ሰው በቆመበት አላስቆም ያለው ሰው ተለውጦ ጠላት እንደዚህ ሲመሰክር ደስ ይላል ይመሰክራል ጠላት ገና ይመሰክራል እኛ እንብለጥ እኛ ከነሱ እንብለጥ እኛ የማንን እኛ የማንን የክርስቶስ ነን የእግዚአብሔር ነን የእግዚአብሔር መሆናችን መገለጫው ምንድን ነው አፈጣጠራችን ሁላችንም አንድ ነው ይሄ ደግሞ ዋቅቶለ ለፈረሙ ነጅራ ለመኑ ጎዴጅራ ሀከይሳኑ ነጅራ ገለተይሳታተው ነመታሌ ነመረከንጣሉ ማንም ማንና ጫለን እንግዲህ ይህንን የተናገረው ሳውል የሚባለው ለእንደ ልቤ ለተባለው ሰው ለእግዚአብሔር ለነቢየ እግዚአብሔር ለዳዊት ነው ለማን ነው ለማን ነው ማን ነው ደግሞ የተናገረው ሳውል የተባለው በመጀመሪያ ጠላት ሆኖ ሰዎች አጣሉት በቅናት የተነሳበት ዳዊት ከቤተልሔም የተነሳ ነው ከበጎች እረኝነት የተነሳ ነው ቤተ መንግሥት መርጦት እግዚአብሔር ያስገባው ነው የአባቱን በጎች በታማኝነት ይጠብቅ ነበር ለካ በጎቹን ሲጠብቅ ህብረተሰቡንም እንዲጠብቅ እያስተማረው ነበር እግዚአብሔር እኮ ያስተምራል ክብርና ምስጋና ያደርገው ከሱ በላይ አስተማሪ ማን አለ ማን አለ ዳዊት ለአባቱ በጎች ታማኝ ነው በአውሬ እንዳይበላቸው አጥብቆ የሚጠብቅ እውነተኛ ታማኝ እረኛ ነው እሴ የሚባል አባት አለው በዚህ በመጽሐፈ ሳሙኤል ቀዳማዊ ታሪኩ ሰፋ ስለሚል አጠራ ጠር እያረግን ስንመለከት በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ከቁጥር 1 የሚጀምር ታሪክ አለ አባቱ ማን ነው እሴ ነው እሴ በቤተልሔም ያደገ ነው የቤተልሔም ሰው ነው በእግዚአብሔር ቤት ውስጥ ማደግ ምን ያህል ጸጋ እንዳለው እዩ ምን ያህል ክብር እንዳለው ቤት እንደግ ወገኖቼ ቤት እንደግ በዓለም ውስጥ ከማደግ በእግዚአብሔር ቤት ውስጥ ተቆጥቁቶ የሚያድጉ ልጆች ትልቅ ደረጃ ላይ ይደርሳሉ ደረጃቸውም ላይ ከደረሱ በኋላ አመለካከታቸው ልዩ ነው በማን ቤት ያደጉ አዎ በቃለ እግዚአብሔር ጭምር ያደጉ አዎ ዳዊት ስምንት ልጆች አሉት እሴ ከስምንቱ አንዱ ሳሙኤል ሊመርጥ ፈለገ ሊሾም ፈለገ ይህንን የሳውል ሹመት የናቀው እግዚአብሔር ትእዛዙን ስለጣሰ ነው ትእዛዙን ስላፈረሰ ነው ዛሬ አንዳንድ ሰዎች ሰው የለም የሚሉ አሉ አለው የለውም እግዚአብሔር ሰው አለው ለኤልያስ መስክሮ ተናግሯል አለኝ አለ ያልተንበረከኩ ለጣዖቱ
ብዙ አንተ የማታቃቸው አለኝ አለ እግዚአብሔር። ክብርና ምስጋና ይግባ አለው። የነሰዎች አለው፣ ጠንካሮች አለው፣ አቋም ያላቸው አለው፣ አላማ ያላቸው አለው። ስለዚህ ማንን ያስነሳል? ኤልያብን አየ። ቁመናው ጥሩ ነው፣ መልኩ ጥሩ ነው፣ ውበቱ ጥሩ ነው። በሳሙኤል እይታ ኤልያብ ተመረጠ። በማን እይታ? በማን እይታ? በእኛ እይታ ውስጥ እስቲ አርጓቸው ሰዎችን። በእኛ እይታ ማንን ነው የምንመርጠው? ባለጸጋውን አይደል? ነው አይደለም? ነው አይደለም? እውነቱን ተናገሩ። ደሃውንና ምስኪኑን የሚመርጠው አለ? የሚያስታውሰው አለ? አዳፋ ጨርቅ የለበሰውን የሚያውቀው አለ? በሱ ውስጥ ግን ክርስቶስ አለ። በዛ ያለው የለም። ከዛ ጋር ያለው ገንዘብ ነው። ከዛ ጋር ያለው ቀሪ ሀብት ነው። ይቀራል ሁሉም ነገር። የኤልያም ቁመና አለው፣ መልክ አለው። ውስጡን ደግሞ አልፈለገውም እግዚአብሔር። ሰው ምንን ያህል ገጽን ያህል፣ እግዚአብሔርስ ልብን ያህል። ልቦናችንን አምላካችን ውስጣችንን ያንብበ እግዚአብሔር። ውስጣችን ሲመለከተን ጥሩ ቀና አስተሳሰብ፣ በጎ አስተሳሰብ ካለን ለትልቅ ደረጃ ያበቃናል። አምላካችን ክብርና ምስጋና ይግባው። ይሄ ነው የሚያስፈልገው። ስለዚህ አየ፣ ኤልያብን አልፈልግም አለ፣ መለሰ። ወደ ሰባት የሚሆኑ ልጆች ቀረቡ። እንደውም ምንድነው ያለ ኤሴ፣ እንደው እባክህ ሌላ ሰው አለ አለ። ያኔ ንግስናው እንደዚህ አልነበረም እንደ ዛሬው ጊዜ። እየሰማችሁኝ ነው? የተመረጡትን እንደ ጥንቱ ያድርጋቸው፣ ቅባሜሩን ከላይ ይቀባቸው እንደ ዳዊት። ከተቀቡ ጥሩ አመለካከት አላቸው። ኢትዮጵያን አንድ አድርገው የመግዛት ኃይልና ጸጋን ያገኛሉ። ሳይከፋፍሉ፣ ሳይነጣጥሉ፣ ዘረኝነቱን አስወግደው አንድነቱን አጠንክረው ይጓዛሉ። ታዲያ ቅባሜሮን ነበረ ለንግስና የተፈለገው። ቅባሜሮኑ ምልክት ይሰጥ ነበረ። ያለዛ ስልጣን የሚገባ ከሆነ ቅባሜሮኑ ይፈላ ነበር። እየሰማችሁ ነው? ምን ይለ ነበር? ይፈላ ነበር። ኤልያም መጣ አልፈላም። ሰባት ልጆች መጡ አልፈላም። የእኛ የሆነውን ማን ይወስድብናል? ማን ይወስድብናል? ለእኛ ካለ እኮ ለእኛ ነው። ለእኛ ያልሆነውን አናስብ። ለእኛ የሆነውን ብቻ ይስጠን አምላካችን ለቸርነቱ። ስለዚህ ለዳዊት ናት እቺ ስልጣን። ዳዊት ነው ታማኝ። እስቲ ዳዊትን ጥራው። አንድ ብላቴና አለ፣ ትንሽ ብላቴና። እንደው ይሄን ስልጣን ግን ይዞ ይመራል ብዬም አላስብም። አባትየው ነው። የአባትየው ሀሳብ አይችልም ነው። ከላይ ያለው እግዚአብሔርስ? ከላይ ያለው እግዚአብሔርስ? ከላይ ያለው ከዚህ ያለው አባት አይመረጥ ይላል። ከላይ ያለው ደግሞ ይመረጥ ይላል። ከዚህ ያለው ታናሽ ነው ይላል። ከላይ ያለው ደግሞ ታላቅ ነው ይላል። እግዚአብሔር ከመሰከረ ምን ያስፈልጋል? ምን ያስፈልጋል? እሱ ይመስክር። ከላይ የእሱም ምስክርነት ፈልጉ። እሱ ታላቅ ካደረገ ታናሽ ማድረግ የሚችል ማንም አለ? አለ? ጊዜ የማይሽረው ወቅት የማይሽረው እግዚአብሔር አምላክ በዙፋኑ ላይ ተቀምጦ ያለ ነግሶ ያለ ይገባዋል። ዳዊት አለ። እስቲ ዳዊትን ጥሩት አለ። ዳዊት ብላቴና ነው፣ ታናሽ ነው፣ ለዚህ ስልጣን አይገባም። ወገኖቼ ቁመት አይደለም፣ እድሜ አይደለም። አስተዋይ ልብ ነው የሚፈልገው እግዚአብሔር፣ ቀና ልብ ነው እግዚአብሔር የሚፈልገው። ገና በብላቴናነቱና ተባለ ከበጎች እረኝነት ወደ ቤተ መንግስት ሊያስገባው እግዚአብሔር። አይ ስራ ድንቅ ነው እኮ ግሩም ግሩም እግዚአብሔር ግስራ ድንቅ ነው ወሉት እኮ ያለው ራሱ እንደዚህ ነው። ድንቅ ነው አይደል? እሱ ስራ አያስደንቅም? ከትንሽ አንስቶ ወደ ትልቅ፣ ካልታሰበ ወደ ያልታሰበ ደረጃ አደረሰው ይላል። መምህራን እየመጡ ነው። እኔ አጠራ ጠራ አለገዋለሁኝ። እና ስለዚህ ከዚህም በኋላ ዳዊት ሳይፈለግ አባቱ ሳይፈልገው እግዚአብሔር በወንበሩ ላይ አስቀመጠው። ማን ሾመው? ማን ሾመው? እግዚአብሔር ቀባና ሾመው። ወዲያውኑ ቅቡ ሲመጣ ዳዊት ፈላ በራሱ ላይ ይላል። ክብርና ምስጋና ይግባው ለአምላካችን። ዳዊት ተሾመ። ዳዊት ሾም እስራኤልን ያንቀጠቀጠ ያልተገረዘ በጣዖት የሚያመልክ በጉልበቱ የሚተማመን ከኔ በላይ ማን አለ የሚል
በደስ ክንድ ያለው ጎልያድ የሚባል ተነሳ ይላል። ዳዊት ግን በወንጭ በእግዚአብሔር ኃይ አንገቱን ቆርጦ ጣለው። ክብርና ምስጋና ይሁን ለአምላካችን። ማንም ሊቋቋመው የማይችል ኃይልን ሰጠው እግዚአብሔር። ማንም ሊያሸንፈው የማይችል ኃይልን ሰጠው እግዚአብሔር። እንደዚህ ያለ ኃይልና ጸጋ እግዚአብሔር ነው የሚሰጠው። አሁን ባጭሩ ወደ ያነሳው ተረስ ሄዳለው። መመራን ከኋላም ትላሉ፣ ሰዓትም ስለሌለን ምንድነው መነሻችን? ረሳችሁት የት ነው ያላችሁት? አዎ አንተ ከኔ ይልቅ ጻድቅ ነህ። ሳኦልና ዳዊት አንድ ወቅት ላይ ሰው አጋጫቸው፣ አጣላቸው፣ ተጣሉ። የማይጣላል የማይጋጫል ብረትና ብረት እንኳን ይጋጫል አይደል? እንኳን ሰውና መጋጨቱ አይደለም ትልቁ፣ መታረቁ ነው፣ መስማማቱ ነው፣ መዋደዱ ነው፣ እርቅን መፈጸሙ ነው፣ አንድ መሆኑ ነው። ስለዚህ ዳዊትን የበለጠ አመሰግኑት። የእስራኤል ልጆች ባደረገው ድርጊት በመልካሙ ስራ ጎልያድን ስለገደለ፣ ጎልያድን ስለጣለላቸው፣ ኃይለኛውን ስላሸነፈ ዳዊትን ከሱ ከሳኦል የበለጠ ሲያመሰግኑት፣ ሳኦል ደግሞ ቀና ይላል። ዛሬ ቅናት ስጋዊ ሳይሆን መንፈሳዊ ቅናት ሁላችንንም በውስጣችን ይደር። መንፈሳዊ ቅናት ስጋዊ ቅናት ምን ማረግም? ለምን ወንድሜ ከበረ፣ ለምን አገኘ፣ ለምን በለጸገ ብለው የሚመቀኙ ሰዎች ጉድጓድ የሚቆፍሩ ለሰው አሉ የሉም? አሉ የሉም? ልቦና ይስጣቸው። ከሰሩ እነሱ ሳያገኙ፣ ከሰሩ እነሱ ሳይከብሩ፣ ለምን ኢየሱስ ጥሮ ያገኘውን እኔስ ጥሬ ለምን አላገኝም አለ። ዳዊትን አመሰገኑ። ከዛም በኋላ ምስጋናው ስለበዛ ሳኦል ተቃወመ ይላል። ሊገለው ፈለገ ይላል። እያሳደደው እያለ ዳዊት ከነሰራዊቱ ወደ ጫካ ውስጥ በስደት ገባ ይላል። ታሪኩ ሰፋ ያለ ነው ብያቸዋለሁ። በገባ ሰዓት ሳኦል ደግሞ ወገቡን ለመፈተን ይላል፣ ራሱን ለማዝናናት ይላል ወደ ጫካ ሄደ። ማን ወዳለበት? ማን ወዳለበት? ጠላቱ ወዳለበት። ማን ነው ጠላቱ? ዳዊት ወዳለበት ገባ። ዳዊትና ሰራዊቱ ነበሩ። ጊዜው ምቹ ነው፣ ወቅቱ ምቹ ነው። እንደውም ምን አሉት? ዳዊት አሉት፣ ከእሱ ጋር ያሉት አንብቡት። በእውነት ለዛሬ ጊዜ በጣም ያስተምራል መጽሐፍ ቅዱስ። ሁላችንንም ያስተምረናል የእግዚአብሔር ቃል፣ እኔንም ያስተምራል ሁላችንንም። ዓለም በሙሉ ሊለወጥ የሚችለው ሊቀየር የሚችለው በፍልስፍናው አይደለም፣ በስጋዊ እውቀቱ አይደለም። በማን ቃል ነው? በማን ቃል ነው? የእግዚአብሔር ቃል ድንጋይን የሚሰብር ነው። ክብርና ምስጋና ይግባው። እንደ ፈርዖን የደነደነው ልብ የሚያለሰልስ ነው የእግዚአብሔር ቃል። ስለዚህ ከዛም በኋላ ዳዊት የሾመውን የሚያውቃል፣ ለምን እንደ ሾመ ዓላማውን የሚያውቃል። ከዚህ በኋላ ምን አደረገ? መጣበት፣ አየው። ሰዎቹ አነሳሱት፣ ለክፋት የሚያነሳሱትን ሰዎች እጃቸውን ያዝልን፣ አንደበታቸውን ይሰርልን። ለክፋት የሚያነሳሳ ሰይጣን ብቻ በቂ አይደለም? በቂ አይደለም? በቂ ነው። ሌላ ሰዎች ለምን ይጨመራል? ምን አሉት ዳዊት? እግዚአብሔር እኮ አንድ ነገር ተናግሮ ነበር፣ ጠላትን በዚህ ላይ የጠለልሃለሁ ብሎ ተናግሮሃል። ይኸውን ጠላትህ፣ ጠላትህ ሳኦል ወገቡን እየፈተነ ነው። ስለዚህ አንተ ደግሞ ዛሬ ቀን ሰጥቷል፣ ጊዜ ሰጥቷል፣ ማጥፋት ትችላለህ አሉት። ምን ቢል ጥሩ ነው ዳዊት? እናንተ ቢሆን ምን ትላላችሁ? ዛሬ ጊዜው አስቸጋሪ አይደል? ነው አይደለም? የሮንቴኛ ደጠኒ ከንበላይ ስጠን እንጅሩ እንጅርተኒ የሮን ከነዩት የሮን ከነዩት ከዋቃት ከነማ ከንተ እንጅራ እንጅራ እንጂ ቀን የማን ነው? ጊዜ የማን ነው? ሰዓት የማን ነው? ወቅት የማን ነው? የእሱ ነው። ክብርና ምስጋና ይግባው። የእኛ ጊዜ የለም፣ የእኛ ወቅት የለም፣ የለም። የአንተ ጊዜ እኮ ነው። ጊዜው ሰጥቷል፣ እጁ ላይ ጥሎልሃል። ለምን አትገለውም አሉት። ምን ቢመልስ ጥሩ ነው? ይህንን ሀሳብ እግዚአብሔር ከኔ ያርቀዋል። ሁላችሁ በሉስ፣ ይህንን ክፉ ሀሳብ በሉስ ከኔ ያርቀው እግዚአብሔር አለ። ይኸውላችሁ ከማን ማን ያርቀው? ማን ያርቀው?
አዎ በስማም ብሎ ሰይጣንን አሳደደው ተነሶ ነበር አነሳሱ ግደለው ይገባዋል ግዜ ሰጥቷል ወጥ ሰጥቷል ግደለው አልገለው ማለት ዳዊት አልነካው ማለት እግዚአብሔር በቀጣው ላይ እጄን እንዴት እጥናለሁ አለ እንደ ዳዊት ያለ ልቦና አይስጣቸው ለማሪዎቻችን ለሁላችንም እንዴት ይጠክናለሁ ትላንት ማን ነበርኩና ይገር ያድን የሚችል ማን ነው ይችን የፈጠራትን መርስ ያጠፋ የሚችል ማን ነው መርሴ ከኛ ከንበለሴግን ከናደሴግን ዋቀየላ ከንቢራ እንጅራ እንጅሩ ነሊ በለሱም ነው እንጅራት ፎን በለሳ መለ ነፍሴቱን እንዱቱ ገለተ ይሳባታው እንዱቱ መሰንተኛ ይሰቱ በለሰለ ይሰቱ ካሳለ ወዱዱን የለ ከንኳስ ወይን ዱኔ አከንመትናሁ ከንኳስ ወይን ይሱማ ገለተ ይሳፋተው ስለዚህ ከዚህ በኋላ ይሄንን ካለ በኋላ ዳዊት አንድ ነገር አለ ይቅርታ ከርሱም በኋላ ዳዊት ደግሞ ተነሳለ ዳዊትም በዚህ ቃል ሰዎችን ከለከላቸው በሳኦልም ላይ እነሱ ዘንድ አልተዋቸው ሳኦልም ተዋሻው ተነሶ መንገዱን ሄደ ከርሱም በኋላ ዳዊት ደግሞ ተነሳ ማን ተነሳ ተዋሻውም ወጣ ከሳኦልም በኋላ ጌታዬ ንጉሴ ሆይ ብሎ ጮኸ ጌታዬ ጠላቱን ጌታዬ የሚላል ጠላቱን ጌታዬ የሚላል ወይ እኛ ክርስቶስ የገዛን በምንድን ነው ልጅ በፍቅሩ ነው የገዛን አይደል በኃይሉ ነው እንደ የገዛን ኃይሉን አላሳየንም ክርስቶስ ክብርና ምስጋና ይግባው ቀራንዮ ላይ እንኳን ተሰቅሎ የኛ አምላክ እንደዛ መከራ ሲያሳዩ ይቅር በላቸው ያለ አምላክ ነው ክብርና ምስጋና ይግባው ያልኩ ነው ለኛ የሚያስፈልገው እኛ ለቅዱስ ጳውሎስ የእግዚአብሔር ልብ አለን አለ የማልፍ የሱን ልብ ያደለለሁላችንም ይቅር ባይ ልብ የሚራራ ልብ ጥካኔ ያልተሞላ ልብ ለክፋት ያልተገዛ ልብን ያደለል ለዚህ ነው ልበ ንጹሐ ፍጥር ተጀ ያለው ዳዊት ራሱ ንጹሕ ልቦና ፈጠርልኝ አለ ዳዊት ስለዚህ ንጹሕ ልቦና ከቂም ከበቀል ከጥላቻ የተወገደ ንጹሕ ልቦና ለሁላችንም ያደለል ስለዚህ ከዚህ በኋላ ምን አለ ዳዊት ወደ መተንፈሶች ነሳ የልሱን ዘርፍ ስለቆረጠ እንኳን ሳኦልን መግደል አይደለም ልብሱን እንኳን ስለቆረጠ ዳዊት ተጸጸተ ይላል የሚጸጸት ልቦና ያደላቸው በሆነ ጨካኞች ጥፋት መሆኑን ያሳውቃቸው መግደል ኃጢአት መሆኑን ያሳውቃቸው ጠቅላይ ሚኒስትር አብይ ምንድነው ሲናገሩ ብዙ ጊዜ ታቃላችሁ ንግግራቸው መፈናቀል የሚቀረው መች ነው ሲባሉ ምንድነው ያሉት አፈናቃዩ ኃጢአት መሆኑ ሲያውቅ ነው ስለዚህ እነሱ ኃጢአት መሆኑን አውቀው ከኃጢአት ወደ ጽድቅ ይመለሱ ዳዊት ከዚህም በኋላ ምን አደረገ ተነሳ ሳኦልንም ማለት እነሆ ዳዊት ክፉ ነገር ይሻባል የሚሉ ሰዎችን ቃል ለምን ትሰማለህ አለ የሰዎችን ቃል ሰምተን ከማጥፋት እግዚአብሔር ይጠብቀን የማንን ቃል እንስማ አዎ አዳምና ሔዋን ትዳራቸው የፈረሰው የማንን ቃል ስለሰሙ ነው የሰይጣንን የሱን ቃል እንዳንሰማ የሁላችንንም ጆሮ ይፈልልን የሰዎችን ቃል ለምን ሰምተህ ጠላት ነው ሲሉ ለምን ትሰማለህ እኔ እኮ ጠላት አይደለሁም ወዳጅ እኮ ነኝ እኔ እኮ ውሻ ነኝ አለ ራሱን የበታች አደረገ ዳዊት ጠላቱን በፍቅር ገዛ ጠላቱን በፍቅር አሸነፈ ከዚህ በኋላ ይህንን ቃል ካደረገ ይህንን ነገር ካደረገ በኋላ ውስጡ ተነካ የእንትና የሳኦል ውስጡ ተነካና ምን አለ አንተ ከኔ ይልቅ ጻድቅ ነህ አለ በክፉ ሰው ክፉ አድርጎበት በክፉ ሳይሆን በመልካም የሚያሸንፍ ማን ነው አለ እኛም ክፉ የሚያደርጉትን በመልካም ነገር እንድናሸንፍ ልቦናና ማስተዋል ያድለን ሰፋ ያለ ቃል ነው ነገር ግን ሰዓትና ጊዜ ስለሌለን ሌላም መምህራን ስላሉ እኔ እንደው የቀረ ያለችዋን ሰዓት እንደው እነሱ እስከሚመጡ ድረስ ብዬ ነው አንድ ሶስት ብቻ ምሳሌ ልናገርና አላልቃ አንድ ሶስት ምሳሌ ያዙ በማታውቀው መንገድ በሉሲ አቋራጭ ነው ብለህ አትሂድ በማገባ ገብተህ
አትናገር ክፉ ለማድረግ አትፍጠን ይላል አንድ ሰው ነበር ይላል በትዳር ሲኖር በትዳሩ ዓለም ኑሮ ተጎሳቆለና ሩቅ አገር ሄዶ ሲመጣ አንድ ትልቅ ሽማግሌ አባት አገኙት እኚህ ሽማግሌ አባት አንድ ነገር ልጄ ልስጥ ስጦታ አሉት ማን እንደሆነ ትነግሩኛላችሁ ልስጥ ሲሉት ምንድነው አባቴ ያላችሁ ይላል እኔ ያለኝ ልስጥህ አሉ እሺ አባቴ ስጡኝ አላቸው ሲሰጡት ምንድነው አሉት ልጄና እባክህ በማታውቀው መንገድ አቋራጥ ነው ብለህ አትሂድ አሉት ይህንንም ተቀበለና እሺም አላለም የሽማግሌ ቃል ነው ሰማ ይላል ከዚህም በኋላ እንደገና ደግሞ ክፉ ለማድረግ አትቸኩል ክፉ ለማድረግ አትቸኩል በማገባ ገብታ አትናገር ብለው እነኚህ ሶስት ምክሮች ሰጥተውት ሲጓዝ ሰውየው መንገድ ጠፍቶት ሩቅ ስለሄደ ቤተሰቡ ስለናፈቀው በአቋራጭ መንገድ ሲሄድ የእኚህን የሽማግሌ ቃል ይሰማና ከመንገድ ይመለሳል እነኚህ ደግሞ አብረን እንሂድ ያሉት በአቋራጭ መንገድ ሲሄዱ አንበሳ ተነስቶ ሰባብሮ ገደላቸው ይላል አንበሳ የተባለው ሰይጣን ነው ሰይጣን ብዙዎችን አጥፍቷል በአቋራጭ መንገድ ከመሄድ እግዚአብሔር ይጠብቀን በትክክለኛው በኦርቶዶክስ ተዋህዶ መንገድ እንድንሄድ ማስተዋሉን ይስጠን ከዚህም በኋላ በዚህም ስለዳነ አሁን ደግሞ ምንድን ነው ያሉት በማገባ ገብታ አትናገር ስላሉት አንድ ቦታ ላይ ደረሰ እንደ አብርሃም እንግዳ የሚያስተናግድ ሰው አገኘ ይላል ባገኘ ሰዓት እባካችሁን አስተናግዱኝ አሳድሩኝ አለ በሚያድርበት ሰዓት ያ ሰውዬ ባለቤቱን ወዶ አፍቅሮ አግብቷታል የማነች የራሱ ነች ሰው እየመጣ ለእንግድነት ክፉ ነገር እየተናገረው ብዙዎች ሰዎች ነፍሳቸውን አጥፍተዋል እዛ ቦታ ለማደር ሄደው እንግዳ እንዳደረጉት ነው ይባል የለም ከዚህም በኋላ ገቡና ይሄ ሰውዬ ሊያድር ዝም ብሎ አደረ አፉን ይዞ አፉን ለጉሞ ምንም ሳይናገር ጥዋት ላይ ወጣና ሰውዬ ብዙ አጥን አሳየው ዝም ባለ አሁንም ይህ ሁሉ የምታየው ሬሳ በማያገባው ገብቶ የተቀጨ ነው አለ በማያገባን ገብተን ከመቀጨት እግዚአብሔር ይጠብቀን ከክፉ ነገር ይሰውረን ሶስተኛው መጨረሻው ይቅርታ ከዛ ክፉ ለማድረግ አትቸኩል ነው ሲሄድ ወደ አገሩ ሩቅ አገር ነው የሄደው ሲመለስ ሁለት እነ ባለቤቱ እርጉዝ ነበረችና ወልዳ ሁለት ልጆች አድገው ከእሷ ጎን በቀኝዋና በግራዋ ተኝተው ነበረ እሱ ደግሞ ሩቅ ስለሆነ ናፍቆትም ስለነበረበት ለሊት ስለደረሰ በሩን ከፈተና ሲገባ ፊታቸውን ብቻ አየ አካላቸውን ብቻ አየ እኔ በሰው አገር አይ እየገረፈኝ እንጀራውን ለማሻሻል ሲሄድ እሷ እንደዚህ ታደርጋለች አለና ሳያውቅ ልጆቹ መሆኑ መጥረቢያ ነሳና ሊገላቸው ከዚህም በኋላ ምን ተብሏል ንገሩ ክፉ ለማድረግ በትዕግስት ታገሰና ጥዋት ላይ ባለቤቱ ሁለቱን ልጆች እጃቸውን ይዛ መጣች ስትመጣ ተቃቀፉና ተሳሳሙ ያሽማግሌ መክሮ አዳነው አላዳነው ያሽማግሌ ማነው ንገሩ ሁሉም መክሮ የሚያድን የእግዚአብሔር ቃል ነው በሰማነው በእግዚአብሔር ቃል ሁላችንም እንደ ዳዊት ውስጣችን ተለውጦ ሌሎችን በፍቅር የምንስል የምንለውጥ ያድርገን የሰማነውን በዝነ ልቦናችን ሰሌዳ ላይ ይጻፍልን ሰምተን ለመዳን ያውቃል ሀገራችን ኢትዮጵያን ሰላም ያድርግልን የባለፈውን መከራና ስቃይ አያሳየን ይብቃችሁ ይበለን ሐዋርያው መነኩሴ የመረቁ ስላሴ ሐዋርያው መነኩሴ የመረቁ ስላሴ ዋስተበቃሁና ተክልዬ ለነፍሴ ዋስተበቃሁና ተክልዬ ለነፍሴ ሐዋርያው መነኩሴ የመረቁ ስላሴ ዘሞ ሐዋርያው መነኩሴ የመረቁ ስላሴ ዋስተበቃሁና ዘሞ ድንያማ ለነፍሴ ዋስተበቃሁና ተክልዬ ለነፍሴ ዳሞ ተናገረው ያንተን ሐዋርያነት የወንጌል ገበሬ የታወቀ ጠላት ጸሎተኛ
ያው ቅዱስ አባተ ክላይማኖት ከንፈኔ ተሰለ እንደ ሰማይ መልአክ ከንፈኔ ተሰለ እንደ ሰማይ መልአክ አዋሪያው መመክሬ የመረቁ ስላሴ አዋሪያው መመክሬ የመረቁ ስላሴ ዋስተበካ ሁናት ተክልዬ ለነፍሴ ዋስተበካ ሁናት ተክልዬ ለነፍሴ የኢትዮጵያን ምድር አረስከው በመስቀል ጭንጫው ፈራረሰ ተዘራበት ወንጌል ጥፋት የዘራው ዛሬ ለእኛ ሆኗል አምላከ ተክልዬ ብለን ተማጽነን ልጃችን አምላከ ተክልዬ ብለን ተማጽነናል ሐዋርያው መነኩሴ የመረጡ ስላሴ ሐዋርያው መነኩሴ የመረጡ ስላሴ ሲል አባታችን ክብር ዘምሩ ተክልዬ ለነፍሴ ዋስተበካ ሁናት ተክልዬ ለነፍሴ ከሱራፌል ተርታ ቆሜ ስታጥን ስሉስ ቅዱስ ብለ ስታመሰግን ጸሎት ትሩፋት ትትና ስግደት ቆመ ከፋርጎ ሰማይ አደረስ ቆመ ከፋርጎ ሰማይ አደረስ ጉዳ ሐዋርያው መነኩሴ የመረጡ ስላሴ ሐዋርያው መነኩሴ ኧረ ነጻነቱ እዚህ ምስጋና ያስባቸዋል ስላሴ ዋስተበካ ሁናት ተክልዬ ለነፍሴ ዋስተበካ ሁናት ተክልዬ ለነፍሴ ዛፉ ሲመነገድ አምላኬ ተባለው ሞቶሎሚ ሲያፍር ትልቅ ሰው ነኝ ያለው የተክልዬ ጸሎት ብዙ ነው ሚስጥሩ ስድስት ክንፋ ወጣ ሲቆረጣ አንድ እግሩ ስድስት ክንፋ ወጣ ሲቆረጣ አንድ እግሩ ሐዋርያው መነኩሴ የመረጡ ስላሴ ሐዋርያው መነኩሴ የመረጡ ስላሴ ዋስተበካ ሁናት ተክለአብ ለነፍሴ ዋስተበካ ሁናት ተክለአብ ለነፍሴ ግባ የሰላም አምላክ ግባ ግባ የምሕረት ጌታ ግባ የቁም የመከራች እንባ የምላአታችን በድዜማ ግባ የሰላም ግባ ግባ የምሕረት ጌታ ግባ የቁም የመከራች እንባ የምላአታችን በድዜማ ልባችን ዘርግቷል ለክብር ዘንባባ የሃያላን አያል ተመላለስ ግባ ከአኛ ውስጣችን ይሁን ሆሳዕና በሰማይ በምድር ፈውሳችን ነህና በሰማይ በምድር ፈውሳችን ነህና ግባ የሰላም አምላክ ግባ ዘምሮ ግባ የምሕረት ጌታ ግባ የቁም የመከራት እንባ የምላታችን በድዜማ በወንድሞች መሃል ቃየል ምን ይሰራል የጦሩን ሰው ቃየል ጌታ ተማትነናል ስንቱ በግፈኞች ተመቶ ወደቀ ገብተ ፍረድልን አንተን ለጠበቀ ገብተ ፍረድልን አንተን ለጠበቀ ግባ የሰላም አምላክ ግባ ግባ የምሕረት ጌታ ግባ ዘምሩ የቁም የመከራት እንባ የምላ አፋችን በደም ዜማ በገዛሙ
ምድራችን ባዕድ ሆነናል ውሃችንን በግፍ በዋጋ ገዝተናል እኛ የሰራነውን ጠላት ሰበሰበው ጌታ ለምን ተውከን ዝምታው ምንድን ነው ጌታ ለምን ተውከን ዝምታ ምንድን ነው ግባ የሰላም አምላክ ግባ ግባ የምሕረት ግባ ግባ የቁም የመከራ እንባ የምላሳችን በድር ዜማ ቀና በኢትዮጵያ አይቶልሃል አምላክሽ የማይነጥፍ ውሃ ይቀዳል ካለትሽ ሰማይሻ ዘንባል የህይወት እንጀራ ንጉሥ መጥቷልና ከናዝሬት ገሊላ ንጉሥ መጥቷልና ከናዝሬት ገሊላ ግባ የሰላም አምላክ ግባ ግባ የምሕረት ጌታ ግባ የቁም የመከራችንን ባ የምላሳችን በድር ዜማ በገዛ ምድራችን ባዕዳን ሆነናል ውሃችንን በግፍ በባዳ ስተናል እኛ የዘራነውን ጠላት ሰበሰብከው ጌታ ለምን ተውከን ዝምታ ምንድን ነው ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚገኙ ገዳማትን የአብነት ተማሪዎችን በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ ፔጃችንን ሰብስክራይብ ያድርጉ። በፌስቡክ ፔጃችን በንቁ የወንጌል ትምህርት በፌስቡክ መልስ በኮሜንት ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋህዶ የጸሎት መርከብ።